በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስሙ ነግረክሙ ኀቤየ ፍቁራን እንደ ቤተ ክርስቲያን አንድ አምላክ በተባሉ በአብ ወልድ መንፈስ ቅዱስ ማምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ ስሙ። እግዚአብሔር ያክብራችሁ፣ መላእክትም ጻድቃን ምስጋናውን ፈጽሞ የማይቻላቸው የእመቤታችን ተአምር ለመስማት አይነ ልቡናችሁን ያብራላችሁ። በረከተ ልመናዋ ከሁላችን ጋር ለዘላለሙ ይኑር። ከተአምር አስቀድሞ ይህ ይነበብ። ሕዝቡም ዝነ ልቡናቸውን ከፍተው ይስሙ። በዕብራይስጥ መርያም የምትባል የእመቤታችን ክብሯን ልዕልናዋን ምስጋናዋንም በልቡናቸው አሳድሩት አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋን እመቤታችን ከእነሱ ልትወለድ ተፈጠሩ። አዳም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወት የነሽላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ መምራና በቻለው ነበር። ሊሰማ የሚቻለው ምንጀሮ ነው። ሊወስነው የሚቻለው ምን ልብ ነው። አስበው ሊደርሰው የሚቻለው እንደምን ያለ ህሊና ነው። ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እነግራቸዋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ ሴል እስከ ዳዊትን ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሱ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷም ስም ሐና ነው። ስጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳ አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና እንደ እመቤታችን እንደ ማርያም ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወንድስ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። እመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። እመቤታችን ማርያም መልኳ እንደ አምላክ መልክ ነው፣ የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኑ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች አክብሯት። ለእናንተ ለኃጥአን መድኃኒታችሁ ስለሆነች በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩም በፍጹም ልቡናችሁ መኑባት፣ እሷ መድኃኒታችሁ ናትና በስዕሏን ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ። ስም አጠራር ማይታወቅ በሰማይ ያሉ መላእክት ይደረግ ይሁን ይበሉ። ዘከመ ይደሉ ሰግድ ለማርያም፣ ሰግድ ለኪ፣ ሰግድ ለኪ፣ ሰግድ ለኪ ወእየድ ሰኪ ኦግዝቴ ማርያም በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑን ዘይል ተፈሲ። ለእመቤታችን ስግደት እንዲገባ ሶስት ጊዜ ሰግድልሻለሁ። እግዚአብሔር ከአንቺ ሰው ነው ሙሽራው ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ ብርሳ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም ነው የፈለገው ባገኘውም ጊዜ ተሸከመ። እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደን የጣላት ሔዋን ጽዱ የሚጎዳ ማሰሪዋ ባንቺ የተቆረጠላት እመቤቴ ማርያም ወይ ደስ ይበልሽ። እግዚአብሔር ደመና ተጭሮ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ወይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ካንቺ ተወልዶ የተገለጸልን እመቤቴ ማርያም ወይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ባንቺ ባሕርይ ካንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሰላምታ ይገባሻል። እኛ ከምንወደሱ ከሚወደ ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምር ያለ እግዝእትነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ ያሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደችው ድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። አምላክን የወለደችው በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በሰማይ የኃጥአንን የፍርድ ቦታቸውን ካየችበት ዕለት ጀምሮ ስለ ኃጥአን ስታዝን ኖረች። ከዕለታትም በአንደኛው ቀን በየካቲት 16 ቀን ጌታ መካነ መቃብር በሚገኝበት ቀራንዮ ወይም ጎልጎታ ዳግመኛ ሜዳ እንደ ልማዷ ቆማ እንዲህ እያለች ትጸልይ ጀመር። ልጄ ወዳጄ ሆይ በባሕርይ አባት በእግዚአብሔር ከባሕርይ ክርስቶስ በሚባል በስምህን አዛዚ በሚሆን በባሕርይ ሕይወት በመንፈስ ቅዱስም ምድር አንተን መሸከም ሳትችል 9 ወር ከ5 ቀን ተሸከመችህ። በማኅፀኔ በተሸከመችህ ማኅፀኔ መላእክትም ወደ አንተ መቅረብ አይቻላቸውም። ልጄ ወዳጄ ሆይ ያለ ድካም ከእኔ በመውጣት ማልድሃለሁ፣ ያለ ማን በመወለድም ልጄ ወዳጄ ሆይ ባሳደጉ ጡቶቻ አማጽንሃለሁ።
በሳሙ ከንፈሮችን ባቀፉ እጆችም ካንተም ጋራ በተመላለሱ እግሮችም በተኛህበት በረት ልጅ ወዳጅ ሆይ ማልዳለሁ። በተጠቀለልህበትም ጨርቅ ልጅ ወዳጅ ሆይ አማጸናሃለሁ። ልመናዬንም ሰምተህ የልቦናዬን ፈቃድ ሁሉ ትፈጽምልኝ ዘንድ ለምንሃለሁ። ወደ አንተ ማልዳለሁ። የብርሃን እናት በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንዲህ ብላ በለመነች ጊዜ ጌታችን ኢየሱስ ክርስቶስ ወደ እሷ ወረደ። ስፍር ቁጥር የሌላቸው የብዙ ብዙ የሚሆኑ አእላፋት መላእክትም ከበውት ከእሱ ጋር መጡ። ከዚያም እናቴ ማርያም ሆይ ምን ላድርግልሽ? የምትሽውንም ምን ላድርግልሽ ትወጃለሽ አላት። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ልጇ ወዳጇን ደህንነቴንም የምታደርግልኝ ልጄ ወዳጄ ሆይ አለኝታዬ መጠጊያዬ አንተን እምነቴም በአንተ ላይ ነው። በእናቴ ማህፀን ሳለሁ በአንተ ስልጣን ጸና፣ በማህፀን ሳለሁም አንተ ሰወርከ። በጊዜውም ሁሉ ስም አጠራረ አንተ። አሁንም ፍጹም ልመናዬን አድምጥ። እኔ እናትህና አገልጋይ የምነግርህን የልመናዬን ነገር ስማ። መታሰቢያዬን የሚያደርግ ቤተ ክርስቲያኔንም በስሜ የሚሰራ በስሜ የታረዘ የሚያለብስ የታመመ የሚጎበኝ የተራበ የሚያበላ የተጠማ የሚያጠጣ ወይም ያዘን የሚያረጋጋ ቢሆን የተከዘን ደስ የሚያሰኝ ወይም ምስጋናዬን የጻፈ ሴት ልጁንና ወንድ ልጁን በእኔ ስም የጠራውንም እኔም በምከብርበት ቀን ምስጋና ያመሰገነውንም አቤቱ ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን በጎ ዋጋውን ስጠው። አቤቱ በእኔ ቃል ኪዳን ስላመነ ሁሉ ማልድሃለሁ፣ ለምንሃለሁ። መራቤን መጠማቴንም ከአንተ ጋር እንዳንተ ያገኘኝን መከራንም ሁሉ አስበህ አቤቱ ወደ ሲኦል ከመውረድ ነፃ የወጣ አድርገው። ጌታችን ኢየሱስ ክርስቶስም የለመንሽውን ሁሉ ይደረግልሽ፣ የምትፈቅጂውንም ሁሉ ፈጽምልሻለሁ፣ የለመንሽውን ሁሉ አደርግልሻለሁ፣ ሰው ሁኛለሁና መሐላዬን እንዳላፈርስ አማኔ ብዬ በራሴ ማልሁልሽ ሲል ቃል ኪዳን ገባላት። እንግዲህ የአምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስጦታ የሚሆን የማህፀኗ ፍሬ እዩም ወዳጆቿም የምትሆኑ ደስ የሚያሰኝ ይህን ድንቅ ኪዳን ቸርነትንና በጎነቱን ሁሉ የያዘ ጌታ በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣትንም ድንቅ የሚሆን ቃል ኪዳን ታዩ ዘንድ ኑ። በጎ ስራ ሳይሰሩ ህገጋቱን ሳይጠብቁ መዳን የእሱ ፍርድ ምን ይረቅ? አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስም ይህች ናት። በተጠራም ጊዜ የሰማያት ጽናታቸው የምድርም ግዘፍ እስከ ሲኦል መሰረት ድረስ ይናወጣል። ቅጠል ነፋስ ባወዛው ጎዘው ጊዜ እንዲረግፍ የመላእክትም ክንፋቸው በመደንገጥ ልርገፍ ይላል። ይህም ስም በተጠራ ጊዜ የፍጡራን መደንገጥ ይቅርና የሁሉ ስልጣን በእጁ የተያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በኃጥኣን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ የአደባባዩን ፍርድቶ በቸርነቱ በኃጥኣን መፍረድን ይተዋል። እንደኔ ያላችሁ ኃጥኣን ወንድሞቼ ሆይ እንግዲህስ ወዲህ 16ቱን የእግዚአብሔር ሕግጋት ከምፈጽም ጋር የማርያም አገልጋዮች ለመሆን እንትጋ። እሱ በቀትር ጊዜ በመስቀል ላይ ሳለ እመቤታችሁን እናታችሁ ሁነኋት ብሎ የቃል ኪዳን እመቤት እሷን ሰጥቶናልና፣ ስለዚህ ነገር የእመቤታችን የእናታችን የማርያም አገልጋዮች ለመሆን ፈጽመን እንሽቀዳድን ብዬ ነግራችኋለሁ። ይህችም እመቤታችን ናት። ከንጉሥ ልጇ ጎን በፈሰሰው ደሙ እኛን ንጹሐን አድርጋ እንደ ስሙ ትርጓሜ ወደ ልጇ አገልጋዮች አባቶቻችን ፍጹምነት መርታ በእውነት ታደርሰን። በኃጢአት ያደፍነውን ከኃጢአት ታነጸዋለችና ወደ መንግሥተ ሰማያት ታደርሰዋለችና እንደዚህም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከኃጢአት ታንጻን፣ በቸርነቷ አማልክት ዘበጸጋ እንሆን ዘንድ ከልጇ ፊት ባለሟልነትን ታቁመን። ልመኗ ክብሯ የልጇ ወዳጇ ቸርነት በእኛ ለዘላለሙ በእውነት ይደርብን። ሃሌሉያ በብዛሂሩትኪ ማርያም አድህንነ በተአምርኪ ያለ ይዝነ ቅድስት ድንግል በክለ ማርያም ወላዲተ አምላክ ልመኗ ክብሯ በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። በባራንጠያ ክፍል ሮሃ በሚባል አገር አንስጣሴዎስ የሚባል አንድ ዲያቆን ነበረ። እሱም እግዚአብሔርን የሚፈራ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በጣም የሚወዳት ነበር። ወደ ቤተ ክርስቲያንም በየዕለቱ ገስግሶ እየሄደ ጸሎት ያደርግ ነበር። ከጸሎቱም ሁሉ ይልቅ ቀጥሎ ያሉትን ይጸልይ ነበረ እንዲህ እያለ አምላካችን አማኑኤልን የወለድሽልን ንጽሕት ድንግል ማርያም ሆይ ደስ ይበልሽ። ብርሃን ዘበአማን የተባለ ጌታን የወለድሽው ምልዕተ ጸጋ ሆይ
ደስ ይበልሽ ያለ ሩካብ ያለ ዘራበስ ያካላዊ የሆነ እግዚአብሔርን ቃል የወለድሽው ንጽሕት ድንግል ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ስለሆነ አሕዛብ ሁሉ ያከብሩሻል ያመሰግኑሻልምና፣ ጸጋን የተመላሽ ሆይ ደስ ይበልሽ። ተቀዳሚ ተከታይ በሌለው በአንድ ልጅሽና በእኛ መካከል አስታራቂን ሆነሻልና፣ የሕይወት እናቱ ሆይ ደስ ይበልሽ። ይህችን ጸሎትና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንም እሊህን አምስቱን ተፈሥሐያት በቤተ ክርስቲያን ይጸልያቸዋት ዘንድ ሊቃውንት በሕግ ደነገጓት። ያንንም ዲያቆን ልዩ የሆነ ታላቅ ደዌ ያገኘውና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተገልጻ፣ ወዳጄ ሆይ አትፍራ፣ ልብህን ፈጽሞ አይደንግጥ፣ አንዳችም ክፉ ነገር አያገኝህም። ባለ ዘመን በየጊዜውና በየዕለቱ በሚያስደስት ምስጋና ብዙ ጊዜ ስታስደስተ ይኖረሃልና እንደዚሁም ደስታን ታገኝ ዘንድ ከዛሬ ጀምሮ ለዘላለሙ ከእኔ ጋር በተድላ ትኖራለህ አለችው። ይህም ዲያቆን አምላክን ከወለደች ከድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አንደበት ይህንን የተስፋ ቃል በሰማ ጊዜ ፋታ አገኘ። ከደዌውም የዳነ መሰለውና ከመኝታው በታላቅ ደስታ ተነሳ። በዚያውም ተደስቶ በተነሳበት ጊዜ ነፍሱ ከስጋው ተለየችና አምላክን ከወለደች በድንጋሌ ስጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ጋር ወደ ሰማይ አረገ። የዘላለምም ደስታ ካለበት ቦታ ገባ። ልመናውም ክብሩ ለዘላለም በነት ደርብን አሜን። አሌሉያ በብዛይሮትች ማርያም አድንነ በተአምርኪ ተአምር ያለ እግዝእትነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ጸሎታ ወበረከታ ያሉ ምስለ ኩልነ ህዝበ ክርስቲያን ለዓለም ዓለም አሜን። ልመናዋ ክብሯ የልጇ ቸርነት በእኛ ለዘላለሙ ይደርብንና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምሬ ነው። የተወደዳችሁ ወንድሞቼ ወይም አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስም አጠራር የማዳኑን ኃይል ነግራችሁ ዘንድ ኑ ስሙኝ። በቀናች ሃይማኖት ሆኖ ስሟን መጥራት ወድቆ የሚፍገመገመው ያነሳል፣ ሀጡን ጻድቃን ያደርጋል። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የዓለም ሁሉ መድኃኒት የምትሆን ይች የዚች የክብርት እመቤታችንን ስም የሚጠራ አንደበት ምንኛ የተባረከ ነው። እንደምን ያመልጥ፣ እንደምን እስከ መከራ ሁሉ ይድን ዘንድ ምንኛ እድለኛ ይሆን፣ እንደምን ከፍ ከፍ ይል ይሆን፣ ይህ ስም ከሁሉ ይልቅ እንደምን የተከበረ ይሆን። በቃል ኪዳን ውሃ ያነጻን ዘንድ ጻድቃንን ለመሆን ወደ እሷ ለሚገቡ ኃጥአን አማላጅ ይሆን ዘንድ በቃል ኪዳን ቀለም በመንግሥተ ሰማያት በር የተጻፈ ነውና በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ቃል ኪዳን የተጀመረ ጌታችን ኢየሱስ ክርስቶስ ካረገ በኋላ አይደለም፣ አዳም ከገነት ከወጣና ከክብሩም ከተለየ ጀምሮ ነው እንጂ። ፈጽሞ ባለቀሰ ጊዜ ጌታችን አለኝታ ባለው ቃል ኪዳን ከልጅ ልጅ ተወልጄ ተሰቅዬ ሙቼ አድንሃለሁ ብሎታልና እመቤታችንን የዓለም ሁሉ መድኃኒት አድርጎ እንደ ፈጠራት ልብ አድርጋችሁ እንወቁ። ሁለተኛም ከሁሉ ይልቅ ከቸር ፈጣሪያችን በተሰጧት ቃል ኪዳናት ሁሉ ለእስራኤል ድህነት ትሆን ዘንድ ለሙሴ የተሰጠው ሕጉ የተጻፈበት ጽላት ያለበት መጠጊያ ብሎ ስም እንዳወጣላት ወቁ። ለነቢያት ለሐዋርያትም ለጻድቃንና ለሰማይታትም እመቤታቸው ናት። የእመቤታችን ቃል ኪዳን ፍጻሜያቸው ነው። በእሷ ሥጋ መስቀልን አሳስቦ ከመናገሩ የተነሳ ምንም ለእኒህ ሁሉ ቃል ኪዳን ቢሰጣቸው የቃል ኪዳን መመኪያ አክሊል እናታችን ድንግል ማርያም ናት። ይህንን ቃል ኪዳን በመስማት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስም በመጥራት የዳኑትን ስንቱን ልነግራችሁ እችላለሁ። የታምራቷ ኃይል ከሰማይ ኮከብ ከባህር አሸዋ እጅግ የበዛ ነውና ልመናዋ ክብሯ የልጇ ቸርነት በእኛ ለዘላለሙ ይደርብን። ነምረሳን በማፀን ጌተ ጸብረ ብሎ ማለዛን ማርያም ተስፋ ለዛን በዘጸሎት ወጣን በጊዜ ቅዱስ ወርማን ለናዘተ ነንያው ዝመካን አሌሉያ በዛይሮትኪ ማርያም አድንነ በተአምርኪ ወላዲተ አምላክ ማርያም እንበለ ሰብእ ወሩካቤ በይነዛ አቅረብ ኩለኪ ንተ ቃለ ይባቤ ፈቲትሙ በረከታዊኪ ማዛ ከርቤ ለነዳ ወለዘረከቦ ምንዳቤ
እስተ ከፈት ኢሳያስ የሳት ለኪ ማርያም ቡርቁ ኩሉ ስርቴ ስባት ለኪ ማርያም ቡርቁ ኩሉ አዝምቴ ስባት ለኪ ማርያም ቡርቁ ኩሉ ዘተለየ ስባት ለኪ ንግሥተ የቡርቁ ኩሉ ዘእያ ዘራዬ ሳተ ድንግልና ጌዘልፈይ ነግራፉ ገብረ መድኅን ገብረ ሚካኤል ገብረ ማርያም ጽጌ ድንግል ወለተ ሰንበት አገረ ገነት ሰናፋካችን አቡነ ዘበሰማያት